አክብሮታዊ ሰላምታችን በእያላችሁ በትድረሳችሁ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ ዕለታዊ ዜናችን እነሆ ተጀመረ። ዛሬ ዕለተ ሐሙስ መስከረም 27 ቀን 2014 ዓ.ም ተመረተ በሸገር ታይምስ ዕለታዊ ዜናችን የምናገራችሁን ጉዳዮች አበይት ነጥቦቹን አስቀድመን አስተዋውቃችሁ። በቅድሚያ ጠቅላይ ሚኒስትር አብይ አህመድ ከአረብ ሀገር ወይም ከግልፎ ቁልፍ አጋራቸው ጋራ የስልክ ውይይት አድርገዋል። ዶክተር ኢንጂነር ስለሺ በቀለ ያገኙት ሹመትና የሹመቱን ሚስጥርም እናካፍላችሁናል። በተያያዘ ብልጽግና ፓርቲ አቶ አደም ፈርሃን የጽፈት ቤት ዋና ኃላፊ አድርጎ ሾመዋል። የምስራቅ ተጎራባች ክልሎች በወቅታዊ ጉዳዮች ዙሪያ ጥብቅ ምክክርና ውይይት አካሂደዋል። የቀድሞው ትምህርት ሚኒስትር ዶክተር ኢንጂነር ጌታውን መኩሪያ ካላፊነታቸው የተነሱት ወይንም በፕሮፌሰር ብርሃኑ ነጋ የተተኩት በጤና እክል ሳቢያ እንደሆነ አስተውቀዋል። እነዚህ ጉዳዮች የዕለቱ ዜናችን አበይት ነጥቦች ናቸው። እንደተሰሙን በአክብሮት ጋብዘናል። በቅድሚያ ጠቅላይ ሚኒስትር አብይ አህመድ ከአረብ ሀገራት ወይንም ከግልፎ በልዩነት ወዳጃቸው ከሆኑት አልጋውራሽ ጋራ ጥብቅ ምክክር አድርገዋል። ከተባበሩት አረብ ኤምሬቶች አልጋውራሽ መሐመድ ቢን ዛይድ ጋራ ጠቅላይ ሚኒስትር አብይ አህመድ ከተባበሩት አረብ ኤምሬቶች አልጋውራሽ ሼክ መሐመድ ቢን ዛይድ አልናህያን ጋራ በስልክ ነው የተወያዩት። በዚህ የስልክ ውይይታቸው በሁለቱ ሀገራት መካከል ያለውን ወዳጅነትና የትብብር ግንኙነት ማጠናከር በሚቻልባቸው መንገዶች ዙሪያ መምከራቸውን ጠቅላይ ሚኒስትሩ አስተውቀዋል። በተጨማሪም በጋራና ባለም አቀፍ ጉዳዮች ዙሪያ ስለመወያየታቸውም ጠቅላይ ሚኒስትሩ አስተውቀዋል። የተባበሩት አረብ ኤምሬቶች በኢትዮጵያ በተለይም ከጠቅላይ ሚኒስትር አብይ አህመድ መንግስት ጋራ በኢኮኖሚያዊ ወታደራዊና በቱሪዝም ዘርፎች በጋራ ለመስራት ተስማምተው አመታትን የዘለቀ ወዳጅነታቸውን እያጠናከሩ እንደሚገኙ ይታወቃል። ዶክተር ኢንጂነር ስለሺ በቀለ በልካቸው ተሰፋ የተባለላቸውን ሹመት አግኝተዋል። ጠቅላይ ሚኒስትር አብይ አህመድ ለከፍተኛ የመንግስት ኃላፊነት ቦታዎች የተለያዩ ሹመቶችን ሰጥተዋል። ጠቅላይ ሚኒስትር አብይ በዛሬው ሹመታቸው የቀድሞው የውሃ መስኖና ኤነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለን በሚኒስትር ማዕረግ የድንበር ተሻጋሪ ወንዞችና የዳሴ ግድብ ዋና ተደራዳሪ እንደዚሁም አማካሪ አድርገው ሹመዋቸዋል። ዶክተር ኢንጂነር ስለሺ በቀለ ከዚህ ቀደም የሲቪል ሰርቪስ ጉዳዮች፣ የሰው ሀብት ጉዳዮች እንደዚሁም የኢትዮጵያ ታላቁ ዳሴ ግድብ የመስኖ የቆላማ አካባቢዎችን የስራ እንቅስቃሴ እጅግ ደራርበው በሚኒስትርነት የሚመሩ ስራ የበዛባቸው የሀገር ባለውለታ ነበሩ። ይህን በማስመልከት ጠቅላይ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ይመሩትን የነበረውን ተቋም ለሁለት ከፍለው የቆላማ አካባቢዎች ሚኒስትር እንደዚሁም የውሃና ኢነርጂ ሚኒስትር በሚል በሁለት ሚኒስትር መስሪያ ቤቶች እንዲመራ አድርገዋል። በዚህ ቦታ ሲያገለግሉ የነበሩት ዶክተር ኢንጂነር ስለሺ በቀለ ደግሞ በሙያቸው በክህሎታቸው እንደዚሁም ሀገርን ባኮሩበት የውሃ ዲፕሎማሲ ዘርፍ የተመጠነ ኃላፊነት እንዲሰጣቸው አድርገዋል። ለዚህም ሲባል የድንበር ተሻጋሪ ወንዞችና የዳሴ ግድብ ዋና ተደራዳሪ እንደዚሁም አማካሪ አድርገው ነው የሾማቸው። በተጨማሪም አቶ ተፈሪ ፍቅሬን የጠቅላይ ሚኒስትር ጽህፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር አድርገው በድጋሚ መሾማቸውን ከጠቅላይ ሚኒስትር ጽህፈት ቤት የተገኘ መረጃ ያመለክታል። የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፈራህ በሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ዋና አስተባባሪ ሆነው ተሾመዋል። አቶ ተስፋይ ብልጅጌ በሚኒስትር ማዕረግ በህዝብ ተወካዮች ምክር ቤት የመንግስት ተጠሪ ሆነው ሲሾመው፣ ዶክተር ለገሰ ቱሉ ደግሞ በሚኒስትር ማዕረግ የመንግስት ኮሚኒኬሽን አገልግሎት ኃላፊ ሆነው ተሾመዋል። ዶክተር ምህረት ደበበ ደግሞ የአፍሪካ ምዕራብ ልህቀት አካዳሚ ፕሬዚደንት እንዲሆኑ ተሾመዋል። አቶ ፍሳ ይታገሱ የኢትዮጵያ ብሮድካስት ኮርፖሬሽን ዋና ስራ አስፈጻሚ እንደዚሁም አቶ አብዱራህማን ሩቤ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ምክትል ዋና ስራ አስፈጻሚ ሆነው መሾማቸውን የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። ከሹመት ጋር በተያያዘ የቀድሞው የፌዴሬሽን ምክር ቤት አፈ ጉባኤ እንደዚሁም የሶማሊያ ክልል ምክትል ርዕሰ መስተዳድር የነበሩት አቶ አደም ፈራ የብልጽግና ፓርቲ ዋና ጽህፈት ቤት ሆነው መሾማቸውን መረጃዎች ጠቁመዋል። የብልጽግና ፓርቲ አመራርና ሰራተኞች የተሰማቸውን ላቅ ያለ ደስታ እየገለጹ መልካም የስራ ዘመን እንዲሆንላቸውም ተመኝተውላቸዋል። የቀድሞው የብልጽግና ፓርቲ ጽህፈት ቤት ኃላፊ የነበሩት አቶ ብናልፎ አንደለም የሰላም ሚኒስትር ሆነው መሾማቸውም ይታወስ ነው። የምስራቅና ተጎራባሽ ክልሎች ሁለንተናዊ ትስስርን በማጠናከር የህዝቡን መሰረታዊ ልማትና የመልካም አስተዳደር ጥያቄዎች ትርጉም ባለው መንገድ ለመመለስ በቁርጠኝነት እንደሚሰሩ የክልሎቹ ርዕሳነ መስተዳድሮች አስታውቀዋል። ሰርተን የህዝብን ጥያቄዎች እንመልሳለን ባናቸው የምስራቅ ተጎራባሽ ክልሎች ርዕሳነ መስተዳድር በዚህ ወቅትም የኦሮሚያ ክልል መንግስት ርዕሰ መስተዳድር ሽመልስ አብዲሳ የሚቀጥሉትን 5 ዓመታት እንደ 20 ዓመት በመስራት የህዝብን መሰረታዊ ልማትና የመልካም አስተዳደር ጥያቄዎችን እንመልሳለን ብለዋል። በተለይም ምስራቅ ተጎራባሽ ክልሎች ያላቸውን ሁለንተናዊ ትስስር በማጎልበትና በተቀናጀ አግባብ የህዝብ ጥያቄዎች ጥያቄዎችን ለመመለስ የተጀመሩ ተግባራት እንደሚጠናከሩም ገልጸዋል። የሚፈለገው ለውጥ እንዲመዘገብ ህብረተሰቡ የግብርና ምርቱን በዘመናዊ መንገድ ከማረስ ጎን ለጎን ተተኪ ወጣት ጥራት ያለው ትምህርት እንዲያገኝና በቴክኖሎጂ እንዲታገዝ ክልሉ እንደ ባቢሌ ወረዳ ሁሉ በክልል ዞኖች የተጀመራቸውን የትምህርት ፕሮጀክቶች ዳር ይደርሳሉ ብለዋል። የተጀመሩ የለውጥ ተግባራቱ በሚፈለገው ፍጥነትና ጥራት እንዲጓዙ ህብረተሰቡ በየአካባቢው ጠንካራ ስርዓት እንዲዘረጋ በማድረግ ከመንግስት ጎን በመሆን ተሳትፎ እንዲያጠናክር መልእክት አስተላልፈዋል።
የሶማሌ ክልላዊ መንግስት ምክትል ርዕሰ መስተዳድር ሙስጠፊ መሐመድ በበኩላቸው ለውጡን ተከትሎ በኦሮሚያ ሆነ በሶማሌ ክልሎች የተጀመሩ ተስፋ ሰጪ የሰላምና የልማት ተግባራት ይበልጥ በውጤት እንዲታጀቡ የሚደረገው ጥረት ይጠናከራል ብለዋል። በአሸባሪ ህወሓት ቡድን ሲራ በሁለቱ ክልሎች ህዝቦች መካከለ የተሸረበው ተንኮል በለውጡ መንግስት ተበጣጥሶ የህዝብን ሁሉንተናት ስስርና በጋራ የማድረግ ሂደት ጸንቶ መቀጠሉን አስተውቀዋል። ለውጡን ተከትሎ የመስራቅ ተጎራባች ክልሎች ተቀናጅተው በመተባበር መደጋገፍና መረዳዳት ትርጉም ያለው የልማትና የመልካም አስተዳደር ውጤቶች በቁርጠኝነት ለማስመዝገብ በትጋት እንደሚሰሩ ነው የገለጹት። በመስራቅ ተጎራባች ክልሎች ቅንጅት የተመዘገበ የሚገኙት የሰላምና የልማት ስራዎች የሚጠናከሩ ይሆናሉ ያሉት ደግሞ የሐረሪ ክልላዊ መንግስት ርዕሰ መስተዳድር ኦርዲን በድሪ ናቸው። በመጨረሻም የቀድሞው የትምህርት ሚኒስትር ኢንጂነር ጌታሁን መኩሪያ በጤና እክል ምክንያት ካራፊነት መልቀቃቸውን አስተውቀዋል። የቴክኖሎጂ ምሩ ዶክተር ኢንጂነር ጌታሁን መኩሪያ በጤንነት አሳሳቢነት የሙሉ ዕረፍት ጥያቄም ተቀባይነት ማግኘቱ ደስ ብሎኛል ሲሉ በይፋ የማህበራዊ ትስስር ገጾቻቸው ባሰፈሩት መልእክት አስተውቀዋል። ጠቅላይ ሚኒስትር አብይ አህመድ ለሰጧቸው እድል ያመሰገኑ ሲሆን እስካሁን በካቢኔው እንዳገለግል እድል ስለሰጡኝ ያመሰግናለሁ ሲሉም ነው የቀድሞው ሚኒስትር የጻፉት። በጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ጊዜ ሚኒስትር ዴታ በ2008 እና በ2009 ደግሞ ሚኒስትር በመሆን አሻራው አለበት። አሁንም በጤንነት ችግር ሙሉ የማረፍ ጥያቄን ስለተቀበሉ በጣም አመሰግናለሁ ሲሉም አስቀምጠዋል ዶክተር ኢንጂነር ጌታሁን መኩሪያ። ይህንን ታላቅ ህዝብ ማገልገል ትልቅ ክብር ነው። የሳይንስና ቴክኖሎጂ የኢኖቬሽንና ቴክኖሎጂ እንደዚሁም የትምህርት ሚኒስትር ሆኜ ለአምስት አመታት ህዝቤንና ሀገሬን አገልግያለሁ ያሉት ዶክተር ኢንጂነር ጌታሁን መኩሪያ በጤንነት አሳሳቢነት የሙሉ ረፍት ጥያቄም ተቀባይነት በማግኘቱ ደስ ብሎኛል በሚል ማስፈራዋል። የተሰናባቹ ሚኒስትር ቀጣይ ማረፊያ የት ሊሆንና በምን ኃላፊነት ላይ ሊቀጥሉ እንደሚችሉ እስካሁን አልታወቀም። በርሳቸው ሆነ በመንግስት በኩል ይህ ዘገባ እስከተጠናከረበት ጊዜ ድረስ የተገለጸ ነገር እንደሌለ አልአይን አማርኛ ዘግቧል። ዶክተር ኢንጂነር ጌታሁን መኩሪያ ባሳለፍነው ሰኞ መስከረም 24 ቀን 2014 ዓ.ም ተመረጠ የተከያሩን የጠቅላይ ሚኒስትር አብይ አህመድ በዓለ ሲመት ለመታደም ወደ አዲስ አበባ የመጡ ዓለም አቀፍ እንግዶችን በቦሌ ዓለም አቀፍ አውሮፕላን ማረፊያ ተገኝተው ሲቀበሉ እንደነበር ይታወሳል። የተወደዳችሁ የሸገር ታይምስ ቤተሰቦች ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁ አመሰግናለን። በያላችሁበት ሰናይ ጊዜ። የሸገር ታይምስን ዜናዎች ትንታኔዎች እንደዚሁም የመረጃ ጥንቅሮች ላይክ ሼር አድርጉ። ሸገር ታይምስንም ሰብስክራይብ ያደርጋችሁ ቀዳሚ የመረጃ ምንጭ ጫጫ አድርኩም ብለናል። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።